ምን እየሰራሽ ነው? ማኒ ባ ባ ሲቲ ባ ባ መስሪያ ቤት መተናል እና ልጆቹ ከረምኮ ጋር ዛየበሉ ነው እኔ እስቲ ከየኔ አሲስተንት ጋር ቀጥሮ አለኝ ዛሬ አሁን እና ብዙ ነገር መለወጥ ያለብን ነገር አጣፍ ጸጉሬ እሺ ስለ ጸጉሬ ማውራት አቆማለሁ ይሄ ሳምንት ጥፍሬም ይሰራል ከዛ የሚቀጥለው ሳምንት ጸጉሬም ስለዚህ ካሁን በኋላ ምንም አልልም ኦኬ ኦንላይን ሚቲንግ አለን ገና መሳይንም ገና እኮ አልጨረስኩም ዋው ማሊ ሰምርብሽ ደግሞ እንደዚህ ማድረግ ይቻላል ዋው ሂጂ መስታወት ቤቱን እያጸዳ በመሀል ይሄ መጣልኝ ይሄ አንዳንዶቹ ከእናትሽ ጋር ወይም ወላጆችሽ ጋር ምግብ ስትሰሪ የአበሻ ምግብ ስትሰሪ ለማየት እንፈልጋለን ብሎ ነበር እና ስጠይቃቸው ምን ትፈልጋላችሁ ስሉ ምንድነው አንዷ ጥብስ ክትፎ እና አንዷ ሽሮ አለችኝ ግን ሽሮ እናቴ ቤት አልነበራትም ስለዚህ ስጠይቃት ገዝተሽ አምጪ ስትለኝ ይኸው ሽሮ ገዛው ይህን እኔ የኢትዮጵያ ምግብ እዚህ ኒዘርላንድ ውስጥ ገዝቼ አላቅም ግን ሽሮ ገዛው እና ይዤ ሄጄ እናቴ ቤት አርብ ወይም ቅዳሜ እስቲ እንሰራለን ቤት መልሰን ልጆቹ ደክሟቸው ወደ አልጋ አሁን እኮ እየወሰዳቸው ነው እና አንዳንድ ነገር ያዘዝን ዊኬንድ ላይ ያዘዝነው መጣልን አንዱ ነገር እነዚህ መንፊ አሁን ማንበብ እየለመደ ነው እና ማንበብ እና መጽሐፍ እያስተማር ነው ስለሆነ መጽሐፍ ገዛን ናይንችም ወልዳ ይሄ ለማሊ ነው መሰለኝ እና ይሄ ቋንቋ ትንሽ እንዳሻሽል እንትን እዛ ይሄ በየሳምንቱ የሚሄደው አቁመዋል ስለዚህ ከአሁን በኋላ እኛንን ከሱ ጋር እሱን የምናስተምረው ማለት ከዛ ሌላ ነገር ያልከት ያሳያችሁ ሽሮው እና ይሄ ቦታ እዚ ይሄ ቦታ ሁሌ እንትን እናዛለን ቫይታሚን በየቀኑ ቫይታሚን የምንወስዶ ይሄ የስፖርቱ አይነት ሲሆን የቫይታሚኑ ብዛት ስ ሃየር ብዙ ነው ስለዚህ ይሄን ነው ወዶ በዛ ላይ ይሄ ሄልቲ ነገሮች አላቸው ለጤና የሚሻል ይሄ አሁን ዳቦ ነው ሎው ካርብ ካሎሪ ብዙ የለውም እና ሞዶ ይሄ የሚቀባ ቾክሌት ነው ግን ሱካር የለውም እና ወይ ፕሮቲን አለው ሞር በዛ ላይ ዛሬ አዲስ ጡት መያዣ እና ፓንት አይነት ወጣ ዌብሾፔ ላይ ስሙ ሞርገን ነው ሞርገን እነዚህ ናቸው ሶስት ከለር ነው ማለት የወጣው ዘሩ አይነቱ አንድ ነው ግን ሶስት ከለር ይሄ ጡት መያዣው እና ይሄ ፓንት እና አንድ ላይ እንደዚህ መልበስ ይቻላል ይሄን ከለር በጣም ነው የምወደው ሌላኛው ከለር ይሄ ነው ታያችሁ ይሄ ዲዛይን አለው ከዛ ከፓንቱ ጋር እንደዚህ ይሄ ነጭ ከለር ከጡት መያዣው ጋር ፓተርን
አኖ ይሄም ዲዛይን አለው ከምታዩ ያ በጣም ይሄ ቡኒውን ላሳያችሁም ዲዛይኑን እንደዚህ ቀርቤ ይሄ ነው ሲአረገ ሞክራቸዋለሁ ይሄ ነው መጀመሪያው ቡኒውን ወዳለው ያልኩኝ ይሄን ከለር በጣም ነው ደስ የሚለኝ ቡኒ ደስ ይለኛል ሁሌ ይሄም ይቀጥለው ነው ነጭ ይነጩ ፓርት ይሄ ነጩ ይሄን ዲዛይን ደስ ይለኛል እንዳሰብኩት አይደለም ጀስት ዝም ብሎ ነጭ አይደለም ማለት ነው ይሄኛው ልክ የኔ ከለር ይመስላል እንንጃ መውደዴን ዲዛይኑ ደህና ነው ግን እንንጃ ምናልባት ከኔ ጋር መሄድ ነገር አይደለም ግን ቆንጆ ነው አይ ቲንክ ጥቁር ለሚል ሰው ይሄ በጣም ቆንጆ ነው ሰውነት ላይ ምን እየሰራችሁ ነው ስዕል ምንድን ነው እዛ ወደቀብሽ ስዕል እየሰራችሁ ነው እዚህ መቀመጫዋን በሙሉ ለቅልቃ ይዘ ማሊ ማሊ አይፈቀድም እዛ ማሊ እዛ ወጣችሁ በ ዛሬ አመሸው አስራቤት ሰዓት ሊሆን ነው ማታ ግን ግሮሮዬን በጣም ያመኛል ሰው አሁን ቫይታሚን ልወስድ ነው ኢቨን ምግብ መብላት ወይንም ውሃ መጠጣት ከበደኝ እና ኦፊሻሊ አሁን ከቤት መውጣት አይፈቀድም ግን ያው ማንንም አላየም ይሄን ሳምንት ሶ ቅልፍ ግን ይዞኛል በጣም አይ ሆፕ ይሄን እነዚህን መድኃኒቶች ከዋትኩኝ ይሻለኛል